ሰላም ሰላም ያገሬ ልጆች የዩቲዩብ ቤተሰቦች ጓደኞቼ እንዴት ናችሁ? እንዴት ከረማችሁልኝ? በእያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ። እኔ ዛሬም በሌላ በአጭር ቪዲዮ ወደ እናንተ መጥቻለሁ። ዛሬ የምንሰራው ጥብስ ነው። እንዴት እንደምንሰራው አብረን እናያለን። በፍጥነት የምትደርስ ጥብስ ነው የምንሰራው። እዚህ ጋር መጥበሻ አለኝ። መጥበሻውን በደንብ አድርጌ አሞቀዋለሁ። እሳቱን ሀይ ላይ አድርጌ የሚያስፈልጉኝን ነገሮች አቅርቤያለሁ። ቃሪያ፣ ሽንኩርት፣ በርበሬ፣ የስጋ መጥበሻ፣ ጨው አድርገን እንጠብሳለን ማለት ነው። እዚህ ጋር ጮማ ስጋ አለኝ። እኔ ጮማውን አልፈልገውም፣ ግን ምጣዱ ላይ ትንሽ እንትንለዋለ ጠብሰዋለሁ የሆነ ሽታውን ስለምፈልገው። አገር ቤት በብረት ምጣድ አድርገው ሲጠብሱ መጀመሪያ በሆነ በጮማ ነገር ምጣዱን ያስሱታል እና ደስ የሚል ጣዕም አለው። ያንን ነገር በተቻለ መጠን ለማምጣት እዚህ ጋር የሆነ ጮማ የሆነ ስጋ አለኝ። እሱን መጀመሪያ ላይ የጋለው መጥበሻ ላይ አድርጌ ትንሽ ጠብሰዋለሁ። ያ ጮማውን ግን አልፈልገውም፣ ስጋው ኦልሬዲ ጮማ ነገር ስላለው። ይህን ያህል ከጠበስኩት ይበቃል። ይህንን በእቃ ላይ አድርገን አውጥተን የምንፈልገው ከሆነ እንጥለዋለን፣ የሚያልፈልገውም። ቀጥዬ አጥንቱን አድርጋለሁ። ትንሽ አጥንት አለ። አጥንቱን ጮማ የጠበስንበት ላይ ቆንጆ አድርገን እንጠብሰዋለን፣ የምንወደው አይነት ጣዕም እንዲያመጣ። ቀጥለን ሽንኩርት እንጨምራለን። እኔ ጥብስ ነገር ላይ ሽንኩርት በዛ ሲል ደስ ይለኛል። የምንፈልገውን ያህል እንደዚህ ጨመር አድርገን ትንሽ እንጠብሰዋለን። ቆንጆ የጥብስ ወጥ ነገር ነው የሚሆነው። ቀጥለን ከትፈን ያዘጋጀነውን ስጋ እንጨምራለን። እኔ አጥቤ ከትፌ አዘጋጅቼ ያቀረብኩት ነው። እሱንም ቆንጆ አድርገን እንደዚህ እንቀላቅለዋለን።
እንደዚህ ቆንጆ ሆኖ እየበሰለ ነው ያለው። ቀጥለን የሚያስፈልጉን ነገሮች ደግሞ እንጨማምራለን። ነጭ ሽንኩርትና ዝንጅብል የተፈጨ ጨምሬያለሁ። የምንፈልገውን ያህል በርበሬ እንጨምራለን። እኔ ትንሽ በርበሬ ነው ማድረግ የምፈልገው። የስጋ መጥበሻ የተፈጨውን አድርጌያለሁ። ጨው እንጨምራለን። ትንሽ የፈላ ውሃ እንጨምራለን፣ የሆነ ሶስ ያለው ነገር እንዲሆንልን። እዚህ ጋር እርጥቡን የስጋ መጥበሻ እሱን እጨምራለሁ። እኔ ጓሮ ላይ ስለተከልኩኝ ከጓሮ ነው ቀጥፌ ያመጣሁት። ፍረሹ በጣም ደስ ይላል። እዚህ ጋም ሽንኩርት እጨምራለሁ መጨረሻ ላይ አካባቢ፣ ቅድምም ጨምሬያለሁ። እናንተ መጨመርም አለመጨመርም ትችላላችሁ። ብትጨምሩ ግን ትወዱታላችሁ፣ ቆንጆ ነው። በጣም ደስ የሚል ሽታና ጣዕም ይሰጠዋል። ቃሪያ ጨምሬያለሁ። እንደዚህ ቆንጆ ሆኖ ደርሷል። የዛሬው የጥብስ ወጥ እንግዲህ ይህንን ይመስላል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። አመሰግናለሁ። ባይ